ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ የአራዳ ቋንቋ በእንግሊዝኛ ክፍል 2 እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከመጨረሻው ተከታተሉኝ። ፓርት 1 ላይ እንዳየነው ፎርማል ብለን ኖርማል ንግግርን ለይተን ኢንፎርማል ብለን የአራዳ ቋንቋን አይተናል። ፓርት 1 ላይ እንደነገርኩት ፎርማል የምንለው በቢሮ አካባቢ የምንጠቀማቸው ቃላቶች ሲሆኑ ኢንፎርማል የምንላቸው የአራዳ ቋንቋዎች ወይም ከጓደኞቻችን ጋር ስንሆን የምናወራቸው ናቸው። እዚህ ከሲሉም እንደምታዩት ኢንፎርማል የሆነ አለባበስ ነው ሴቷ የለበሰችው፣ ወንዱ ፎርማል የሆነ አለባበስ ነው የለበሰው። ፓርት 1 ካላያችሁት 1 እስከ 25 ያሉትን በፓርት 1 ቪዲዮ ላይ ታገኛላችሁ። ዛሬ ግን በዚህ ቪዲዮ ከ26 ጀምሮ እስከ 50 ያለውን ነው የምናየው። ስክሪኑ ላይ የምታያቸው 1 እስከ 25 ያሉትን በፓርት 1 ቪዲዮ ታገኙታላችሁ ማለት ነው። ቀጥታ ወደ ዛሬው ትምህርታችን እንሂድ። ኤግዞስትድ ለማለት በጣም ደክም ያሉ ለማለት በርናውትን መጠቀም እንችላለን። ኤግዛማይን ለማለት መፈተን ወይም መመርመር ለማለት ቼክ አውት ማለት እንችላለን። ኤግዞስትድ ለማለት ሌላ አገላለጽ ደግሞ ዲታየርድ ማለትም እንችላለን። በጣም መድከምን ለመግለጽ ሪፒት ለማለት ደጋግሞ መስራት ለማለት ዱ ኦቨርን መጠቀም እንችላለን። ኮምፕሊት ለማለት ፊሊንን መጠቀም እንችላለን። ፈጸሜ አሟላ የሚል ትርጉም ይሰጣል። ሳሚት ለማለት ሃንድንን መጠቀም እንችላለን። አስገባ የሚል ትርጉም ይሰጣል። ዌይት ለማለት ሆልዶንን መጠቀም እንችላለን። መጠበቅ ለማለት ሆልዶንን መጠቀም እንችላለን። ዲስትሪቢዩት ለማለት ፓስአውትን መጠቀም እንችላለን። ማደል ማከፋፈል ለማለት ፓስአውትን መጠቀም እንችላለን። ኮል ለማለት ሪንጋፕን መጠቀም እንችላለን። ደወለ ጠራ ለማለት ሪንጋፕን መጠቀም እንችላለን። እንግዲህ የአራዳ ቋንቋዎችን እንደዚህ በእንግሊዝኛ መጠቀም ትችላላችሁ ማለት ነው። ኮል ከማለት ሪንጋፕ መጠቀም ትችላላችሁ። 35ኛው ደግሞ ኢንካውንተር ለማለት ራንንቱን መጠቀም ትችላላችሁ። መገናኘት ወይም መጋጠም ለማለት ራንንቱን መጠቀም ትችላላችሁ። ስኮርት ለማለት ሲኦፍን መጠቀም ትችላላችሁ። አጃቢ ለማለት ሲኦፍን መጠቀም ትችላላችሁ። ሪጀክት ለማለት ተርንዳውን መጠቀም እንችላለን። አለመቀበል ወይም ተቃውሞ ለማለት ተርንዳውን መጠቀም እንችላለን። ኢንክሪዝ ለማለት ጨመረ ለማለት ተርናፕን መጠቀም እንችላለን። ዲተርማይን ለማለት ፊገር አውትን መጠቀም እንችላለን። ዲተርማይን ለማለት አወቀ ወሰነ ለማለት ፊገር አውትን መጠቀም እንችላለን። ዲቫይስ ለማለት ካማፕ ዊዝን መጠቀም እንችላለን። ፈጣሪ ለሚለው ካማፕ ዊዝን መጠቀም እንችላለን። ኮኦፐሬት ለማለት ጌት አሎይንግን መጠቀም እንችላለን። ተባበረ ለማለት ጌት አሎይንግ መጠቀም እንችላለን። ሪተርን ለማለት ደግሞ ጌት ባክን መጠቀም እንችላለን። ተመለሰ ለማለት ጌት ባክን መጠቀም እንችላለን። በሪተርን ቦታ ስንት ላይ ደርሰናል? 42 ላይ ደርሰናል። 8 ይቀረናል። 43ኛ ደግሞ ኮንታክት ለማለት ጌት ኢንተችን መጠቀም እንችላለን። ጠየቀ ተገናኘ ለማለት ጌት ኢንተችን መጠቀም እንችላለን። ኢሊሚኔት ለማለት ጌት ሪዶፍን መጠቀም እንችላለን። አስወገደ አጠፋ ለማለት ጌት ሪዶፍን መጠቀም እንችላለን። ኤክስፒሪየንስ ለማለት ጎስሩን መጠቀም እንችላለን። ኤክስፒሪየንስ ለማለት ጎስሩን መጠቀም እንችላለን። ደረሰ ቀመሰ የሚለውን ትርጉም ይሰጣል። ድሌይ ለማለት ሆልዳፕን መጠቀም እንችላለን። አዘገየ ለማለት ሆልዳፕን መጠቀም እንችላለን። ኮንቲኒው ለማለት ኪፓፕን መጠቀም እንችላለን። ቀጠለ ዘለቀ ለማለት ኪፓፕን መጠቀም እንችላለን። ኢንቨስቲጌት ለማለት ሎክንቱን መጠቀም እንችላለን። አጠና መረመረ ለማለት ሎክንቱን መጠቀም እንችላለን። ኢንቨንት ለማለት ሜካፕን መጠቀም እንችላለን። ፈጠረ ፈለሰፈ ለማለት ኮሌክት ለማለት ፒካፕን መጠቀም እንችላለን። ሰበሰበ ለማለት
እንግዲህ ቤተሰቦች እስከ 50 ያሉትን በፓርት 1 እና በፓርት 2 ላይ አይተናል የአራዳ ቋንቋዎችን በእንግሊዘኛ። ክብራም ቤተሰቦች ለዚህ ጠቃሚ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።